السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. أيوة، جزاكم الله خير. سلا حجاب يتككلن يو يسيت لج حجاب على بابسوا أنديتنو فك على باتشن استرسو بدن بنديقوا يسيت لج حجاب على بابسوا أنديتنو بزوائنا تنقريا ين سلوهونا سلازا تنشتبتل. جزاكم الله خير، بارك الله فيك، جزاك الله خيرا. السلام عليكم استاذ. وعليكم السلام ورحمة الله وبركاته. تزيو قارا ايزهون بتملسوا لن اهم بفزات اعبام لوناتو تشن يلبسونو ايهز كشاريا عنصار انديتنو. جزاك الله استاذ، بارك الله فيكم، جزاكم الله خير. يا حجاب قدي بتقام ብዙ ጊዜ ይነሳል እና ተቆራርጦ ነው የሚሰጠው ትምህርቱ። ግን የሙስሊሙን ማህበረሰብ ግማሹን በተግባር የሚጠይቅ ሌላውን ደግሞ በሐላፊነት የሚያስጠይቅ እስላማዊ ህግ በመሆኑ ትንሽ ሰፋር ገን ማየት ያስፈልጋል ብዬ አስባለሁ። ስለዚህ ለዚህ ጉዳይ አንድ ሼህ ተጠየቁ። ማ هي الصفات الواجب توفرها في الحجاب الاسلامي حجاب اسلامي ላይ ሊሟላ የሚገባው ቅድመ ሁኔታዎች ምን ምን ናቸው በሚል ተጠየቁ። ግልካ ሁን እናንተ እንዳላችሁት حيث ان هناك العديد من الاشكال ولدي صديقة أسلمت منذ فترة وهي سعيدة بإسلامها ولله الحمد وهي تريد ارتداء الحجاب يعني بابا سعينت وجه بزور نوال بكا يسو كتر عينت لهون نوال يا حجاب يعني بابا سعينت وجه ارقد إسلام ياسكمت أو مسرتاوي هيك كاوقنا النزيان هلو بقسر ماسكبات سنة الحجاب ምንድን ነው ብለው ተጠይቀው እሳቸው ምን አሉ? ሼክ አልሙሐዲሲን ፊል አስር አልሐዲስ አልኢማሙ አልአልባኒ ረሕመቱላሂ ዓለይህ ሽሩጡ አልሒጃብ ይላሉ። የሒጃብ ሸርጡ አሉ እስትዓቡ ጀሚዕ አልበደን ኢላ መስቱስኒ፣ የሰውነት አካሎችን በሙሉ ማዳረስ ነው እነዚህ ሲቀሩ ተብለው የወጡ ሲቀሩ ይላሉ። አላህ ሱብሓነሁ ወተዓላ በቁርአን ያ አዩሃ ነቢይ ቁል ሊአዝዋጅክ ወበናቲክ ወኒሳኢ ልሙእሚኒን፣ አንድ ናቸው እኮ ለሚስቶችህ፣ ለሴት ልጆችህ፣ ለሴት ሙስሊም እመቶችህ በል ዩድኒነ አለይህነ፣ በላያቸው ላይ ያቅርቡ ሚን ጀላቢ ቢህነ፣ ከጅልባባቸው ዛሊከ አድና ዩዕረፍነ ፈላ ዩዘይን፣ እንዲህ አድርገው ለብሰው ከወጡ ስለሚታወቁ አዛ እንዳይደርስባቸው ከአዛ ነፃ ለመሆን ቅርቡ እሱ ነው ይላል አላህ። እንግዲህ ቁል ሊአዝዋጅከ ወበናቲከ ወኒሳኢ ልሙእሚኒን ዩድኒን ዓለይህነ ሚን ጀላቢ ቢህነ፣ ጅልባብ የሚባል የእስላማዊ ልብስ አለ ማለትን ነው በይፋ የሚነግረን አላ። ፈፊ ልአየት አተስሪሕ ብውጁብ ሰትሪ ዚነት ኩል፣ ሁሉንም ደብቁ፣ ሁሉንም አታሳዩ። ኢማም ኢብኑ ከሲር ላ ዩብዲነ ዚነተሁነ የሚለው ላይ ከኔ ሰውነት ይሄ መታየቱ የበለጠ ይጎዳል፣ ለሚያየኝ ይፈትናል ብላ የምታምነውን የበለጠ ትኩረት እንድሰጥበት ያመለክታል ይላል። ኢማም ኢብኑ ከሲር ثلاثة لا تسأل عنهم
ሶስት ሰዎችን ምንም አትጠይቅ ስለነሱ በቃ ያለቀላቸው ናቸው። አንደኛው رجل فارق الجماعه وعصى امامه ومات عاصيا አንደኛው ከመሪው ተነጥሎ መሪውን በመሪው ላይ እንዳመጸ በዚያው የሞተ ሰው ስለሱ ምንድነው መጨረሻው ምንድነው خيره له ያጠይቅ ብለዋል። ሌላ ደግሞ ከአለቆቹ የጠፋ ባሪያ ወይም ካለቆቿ የጠፋች ባሪያ እና ተመልሳ ተውበት ሳታደርግ ከነሱ ጋር ሳትስማማ ሳይስማሙ የሞቱ ምንም ተስፋ የላቸውም። ሶስተኛ አሁን የተጠየቀው ጥያቄ ነው። ባሏ በሌለበት ባሏ እየሸፈነላት ወጪዋን ውጣውረዷን እየሸፈነላት አውራዋን ሳትሸፍን አላህ ደብቂ ያላትን ሸፍኝ ያላትን ሳትሸፍን የምትንደላቀቅ ሴት ላ ተስአል አንሃ። ይህን ሐዲስ ኢማሙ ሐኪም ኢማሙ አሕመድ ፈዳለት ብንት ዑበይድ የምትባል ሴት ያወራቸው ሐዲስ ነው። ኢማሙ አልቡኻሪም አደብ አልሙፍረድ ላይ ሰሒህ ነው ይላል። ሁለተኛው ያው ጌጥ አለመሆን ነው። ሙሉ ልብስ ሙሉ ሰውነት ማዳረስ አንዱ ሸርጥ ነው። ሁለተኛው ጌጥ አለመሆን ነው። ራሱ ውበት የሆነ ልብስ ላው ላይ ለብሰሽ ከሄድሽ ሰውነትሽን ከማየት ባላነሰ የሚወሰውስ የሆነ ልብስ ሂጃብ ለበሰች አይባልም። ካሲያቱን አሪያት ማለት እኮ ይሄ ነው። ሶስተኛው የማያሳይ መሆን አለበት። ልብስ ተለብሷል ግን ውስጡን የማያሳይ ሸፋፍ ከሆነ እንዲያውም ፊትናው ይጨምራል። ነብዩ ሰለላሁ ዐለይሂ ወሰለም ኒሳኡን ሰይኩኑ ፊ አኺሪ ኡመቲ ኒሳኡን ካሲያቱን ዓሪያት ዐላ ሩኡሲሂነ ከአስኒበት አልቡኽቲል ይልዓኑሁነ ፈኢነሁነ መልዑናት። ለብሰው እንዳለበሱ ራሳቸውን እንደ ግመል ሻኛ ቆልለው የሚሄዱ ሰዎች ሴቶችን ረገማቸው አላህ የረገማቸው ናቸውና አሉ ነቢ ዓለይሂ ሰላቱ ወሰላም ላ የድኹልነ አልጀና ወላ የጅድነ ሪሐሃ ወኢነ ሪሐሃ ለቱጀዱ ሚን መሲረቲ ከዛ ወከዛ። እነዚህ ሴቶች ጀነት አይገቡም። የጀነት መግባት አይደለም ሽታዋን አያገኙ። ሽታዋ ደግሞ በጣም ከሩቅ ቦታ ነው። የመሲረት ከዛ ወከዛ በሚል ኢማሙ ሙስሊም የዘገቡት ሐዲስ ነው። ሶበለቲ ሶበሊ ልብሱን ለብሰው ይግን ሰውነታቸውን የማይሸፍን መሆኑን የሚያውቁ ሰዎች በትክክል ነቢ ሰለላሁ ዐለይሂ ወሰለም ዓሪያት ለብሰው ራቁት ናቸው ያሏቸው እነሱ ናቸው። አራተኛው ይሸፍናል፣ ጌጥነት የለውም፣ አያሳይም ውስጡን፣ ግን ጠባብ ከሆነም አደጋ ነው። የሚሸፍን ሆኖ ጥቁረቱን ቅላቱን የሰውነቷን ምንነት የማያሳይ ቢሆንም ጠባብ ከሆነ ደግሞ በቃ ውስጥ ያለውን አካል በሙሉ ምንነቱን አሳየ ማለት ነው። ይህም አይሆንም። አሁን ያሉት የልብስ አይነቶች በጣም እየከበዱ መጥተዋል። ኡሳመት ብኑ ዘይድ ረዲየላሁ ተዓላ አንሁ ነቢዩ ዓለይሂ ሰላቱ ወሰላም ድሕየቱል ከልቢ በላከላቸው ይዞላቸው በመጣላቸው ልብስ ለእኔ ሲሰጡኝ ለሚስቴ ሰጠኋት፣ ለምንድን ነው ያለበስከው ያንን ብለው ጠየቁኝ። ለሚስት ያለበስኳት እኮ አልኳቸው። ንገራት በስሩ ሌላ ልብስ ታርግበት። ፈኢኒ አኻፉ አንተ ሲፈ ሐጅመ ዒዛሚሃ
የሰውነቷን ውፍረትና ቅጥነቱን ሊያሳይ ይችላል ብዬ ፈራለሁኝና ሙርሃ ፈልተጅዓል ተሕተሃ ጊላላ ጊላላ የሚባል የውስጥ ልብስ ታስገባበት። ፈኢኒ አኻፉ አን ተሲፍ ሐጅም ዒዛሚሃ። አንዳንዱ ይሄ ሐዲስ የማይመስሉ ሰው አለ። ኢማሙ ዲያ አልመቅዲሲ አልአሐዲስ አልሙኽታራ የሚባል ኪታብ አለ። ኢማሙ አሕመድ ፊ ሙስነዲሂ፣ ኢማሙ አልበይሃቂ ፊ ሱነኒሂ ሐሰን ነው ብለውታል። ሐዲስን ሐሰን ነው ባይሆንም የጅልባብ ዒልሙ የጅልባብ ታሪፉ ራሱ ፈድፋድ መሆን እንዳለበት ያመለክታል። ግን ቢነስ ሐዲስ ለዚህ ሰሓቢ ነቢ ስ ላ ሰለም መክረው ሚስት ለሚስት ያለበስኳ ሲላቸው ያ ነገር እኮ ስስ ነውና ውስጡ ሊያሳይባት ስለሚችል አካሏን ሊያሳይ ስለሚችል የውስጥ ልብስ ታደርግበት ብለው መክረው። አምስተኛው ይሄው ልብስ ሁሉንም እነዚህን ሁሉ አሟልቶ እሱ ወደ እሷ የሚስብ ነገር ይዛ መሄድ የለባትም። ለምሳሌ ሽቶ ተቀብታ ከሄደች ሽቱ የተቀባ ልብስ ይህን ሁሉ ሸርጥ ያሟላ ቢሆንም ሴት ልጅ ለብሳው ልትወጣ አይፈቀድላትም። አዩ መምራአትን እስተዕጠረት ፈመረት አላ ቀውሚን ሊየጅዱ ሚን ሪሕሃ ፈሂየ ዛንያ። ሽቶ ተቀብታ የምትወጣ ሴት እርግጥ እቺ ሊየጅዱ የምትለዋ ነገር ንየዋ እሱ ሆኖ ካለ ማለት ነው ብለው የሚሟገቱ ሰዎች እንዳሉ እናውቃለን። መቼስ ሰው ሽቶ ሲቀባ ምን አስቦ ነው? عن زينب الثقفية النبي صلى الله عليه وسلم إذا خرجت إحداكن إلى المسجد فلا تقربن طيبا. بعدين يجون ودا مسجد ستوتو ودا سوق بتردو ودا زمر ديات بتردو ودا يوم بتردو لا تقربن طيبا شتوا تقرب ربي. أي امرأة أصابت بخورا فلا تشهد معنا العشاء الآخرة. بخور ينكاتش بخور أتقب يدرس الشيء ዒሻ መምጣት የለባትም። የተከለከለበት ይሄ በትክክል ማዕናው የታወቀ ነው። የሽቶ መልእክት ምን እንደሆነ ሁላችንም እናውቃለን። ሌላው ስድስተኛ ሸርጥ ብለው ዑለማዎቹ የሚያስቀምጡት ለልብስ በፍጹም ይህን ሁሉ ቢያሟላ እንኳን የወንድ ልብስ መምሰል የለበትም። በአካባቢያችን ይሄ የወንድ ልብስ ነው የተባለ ሴቶች ሊለብሱት አይገባም። ተሸብሁ የሚባል መስአል አለ፣ ወንዶችም እንዲሁ የተከለከለ ነው። አሁን የሴቶቹን ነው የምናወራው። ነቢዩ ስ ላ ስለም ለአነ አረጁለ የልበሱ ልብሰት ልመራ ወልመርአተ ተልበሱ ልብሰት ረጁል። የወንድ ልብስን ለብሳ ወንድን የሚያስመስላት ልብስ ለብሳ የምትድን ሴት አላህ ነቢዩ ረግመዋል ብለው ነቢ ስ ላ ሰለም ነግረው ለይሰ ሚና መን ተሸበሃ ቢልሪጃል ሚን ኒሳ ወላ መን ተሸበሃ ቢልኒሳ ሚን ሪጃል። ሴት ሁና ወንድ ወንድ ለመምሰል የምትሞክር ወንድ ሁኖ ሴት ሴት መሆን የሚሞክር ሰው የኛ አይደለም ብለው አስተምረው። ለዓነ ነቢዩ ስ ላ ሰለም አልሙኸነቲነ ሚን ሪጃል ወልሙተረጅላት ሚን ኒሳ። ሴታ ሴት ወንዶችንና ወንድን ለመምሰል የሚሞክሩ ሴቶችን ነቢዩ ረግመዋል ይላሉ ኢብኑ አባስ። ሰባተኛው እርግጠኛ ነኝ አሁን ሁላችንም የተፈተንበት ወይም ሁሉም ሰው የተፈተነበት ነገር ይመስለኛል። ልብሱ የካፊሮች የካህዲያን ልብስን አለመምሰል ነው። የካህዲያን ልብስ መምሰል የለበትም። እኔ አላቅም እንዴት አድርገን ልንለየው እንደምንችል አላቅም። እርግጥ ኒቃቡ ሂጃቡ እናንተ ላይ ይለያል። ሴቶች ጋር ወንዱ ኩትና ሱሪ ሲለብስ የወንዶቹ የሙስሊሙ ልብስና የካፊሩ ልብስ ሊሆን እንዴት እንደሚችል እንዴት አድርጎ ማህበረሰቡን ማስተማር እንደሚቻል አላቅም። እርግጥ ሱናውን ጠብቆ የተሰፋ ልብስ፣ የተሰፋ ሱሪ፣ የተሰፋ ኮት ግልጽ ነው፣ ምንም ችግር የለውም። ግን ብዙ ሰዎች
የካፊሮቹን ልብስ የሚመስል ይለብሳሉ እንጂ በልብስማ የሚታወቅ ቢሆን ኑሮ እኮ ያየኸውን ሰው ይሄ ሙስሊም ነው ሙስሊም አለባበስ የለበሰው ይሄ ሙስሊም አይደለም የሚባልበት ቢታወቅ ነበር። ስምንተኛው የመጨረሻው ለዚህ ርዕስ ይሆናል ብዬ የመረጥኩላችሁ ወይም ዑለማዎች የሚስማሙበት ትልቁ ነገር ሊባሰ ሹህራ የሚባል ነገር አለ። የዚህ እውቅና ያገኙ ሰዎች አይነት ልብስ ወይም እዚህ አካባቢ ላይ ለመለየት ሊታወቅ የፈለገ እንግዲህ ሴቶች ላይ እንዴት እንደሆነ አላቅም። ወንዶቹ ላይ ለምሳሌ አሁን ይሄ የኢማሞቹ ልብስ፣ የባለስልጣኖቹ ልብስ፣ የሆነ ንጉሶች ልብስ ላይ ሊባሰ ሹህራ። አንዳንዶቹ ሊባሰ ሹህራ ማለት የአካባቢውን ልብስ ከአካባቢው ልብስ የተለየ ልብስ ማለት ነው ብለው የፈሰሩት አሉ። ግን ሊባሰ ሹህራ በእስላም የተከለከለ ነው። ሴቶችም ላይ የሹህራ ልብስ አርጎ መልበስ የተከለከለ ነው። እነዚህን ያሟሉ ልብሶች ሁሉ ምንም ከለር ሳይለያቸው ነጭም ይሁኑ ቀይም ይሁኑ ጥቁርም ይሁኑ ልብሶች ይፈቀዳሉ። እርግጥ የቢጫ ልብስን በተመለከተ ባለፈው ብዙ እያለው የቢጫን ልብስ ሙሉ ከለር ቢጫው የሆነው ይጠላል ይላሉ ፉቃሃዎቹ። እሱን በሌላ ጊዜ የምናየው ይሆናል። እነዚህ ስምንቶቹን ግን ያዙልኝ። በተለይ መጀመሪያ አካባቢ የመጡት ነገሮች ወሳኝ ናቸው። ልብስ ላይ የትኛውም ሴት ልብስ ስታስብ ይሄንን ነው። የትኛው አካል ነው መሸፈን ያለበት? ሴት ልጅ አማመል አጅነቢ ጀሚዑ በደኒሃ አውረት ነው የሚለው ነው ፈልጉ። አጅነቢ ጋር ስለ አጅነቢ ስናወራ ሁሉም አካሏ አውረት ነው የሚለው ነው። ሶላት ላይ ከሆነ ለብቻ ነው። ዘመዶቿ ጋር ከሆነ ለብቻ ነው። ባሏ ጋር ከሆነ የተለያዩ ቦታዎች። አሁን ግን አብዛኛው የሚጠይቀው ሰው ምን ለብሼ ልውጣ፣ ምንን ልሸፍን፣ ስወጣ ገበያ ላይ ስቆም ምን ልሸፍን የሚል ከሆነ ጀሚዑ በደኒሃ አውራ። ጀዛኩም ላሁ ኸይራን ባረከ ላሁ ፊ ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ። እኔ ኡስታዝ አሁን በተናገሩት መሰረት ሊባሰል ሹዑራ ማለት ኦፕን ሚኒንጉ ምንድነው ለማለት ፈልጌ ነው። በእንትን ሲከፈት ምን ማለት ነው? በአማርኛ ቀጥታ ወርዱ፣ በአማርኛ ቀጥታ ቃላቶቹ። አህሰንቲ ሊባሰ ሹህራ የሚባል ማለት የመታወቂያ ልብስ ወይም የእውቅና የተለየ ከሌላው ሰው የተለየ ልብስ ማለት ነው። ቃሉ ሲፈታ ግን በወንዶች ላይ የታወቁ ልብሶች አሉ። አካባቢ ሰው የማይለብሰውን ልብስ ይዞ ዳቢጡ ይሄው ሼክ አንዱ ሼክ ምን ይላል እዚህ ጣቢጡ ሊባስ ሹህራ በነቢዩ ሰለላሁ ዐለይሂ ወሰለም የተወገዙት የነዚህ የሹህራ የመጣው ያለው አልሙራዱ አነ ሰውበሁ የሽተሂሩ ቢሂ በይን ናስ ሊሙኻለፈት ለውኒሂ ሊአልዋኒ ሲያቢሂም። ሸካኒ ምን ይላል? ሰውበ ሹህራ ማለት ሌላው ከሚለብሰው አካባቢ ሰው ከሚለብሰው ልብስ የተለየ ከለር ለብሶ ራሱን ማስተዋወቅ ያቺ የተለየች ልብስ የምትለብስ ማለት ፈየርፈዑ ናሱ ኢለይሂ አብሳረሁም ወይኽታሉ ዐለይሂም ቢልዑጅቢ ወተከቡር። አንዱ ይሄ ነው ይላል ሸውካኒ። እኔ አይመስለኝም የሊባሰ ሹህራ በዋጋ ራሱ ውድ ነገርንም መልበስ ከሰዎች ተለይቶ ማርካ ልብስ ለብሳለሁ እኔ እኮ ማርካ ነው የምለብሰው እኔ እኮ እንዲህ ነው እያለ ራሱንም የሚያደርግ አልዋጅብ አለ ልሙስሊም አን የብሐሰ አን ሊባስ ልሙዋፊቅ ሊሱነት ረሱል ላ ስ ሐይቱ ካን ረሱል ሙተዋዲዐን ይደልበስ በዒደን አን ልኩየላ። ነቢዩ ሰለላሁ ዐለይሂ ወሰለም በልብሳቸውም ሆነ በተለያዩ ህይወታቸው ራሳቸውን ዝቅ ያደርጉ የነበሩ ለኩራት የሚጋብዙ ለእይታ የሚያጋልጡ ለይቶ በሱ ላይ እንዲደነቅ የሚገፋፉ ነገርን በጣም ይርቁ ነበርና
ያው ቁሽሽ ያለ ልብስ ልበሱ ማለት ባይሆንም ግን ሰዎችን ለይቶ የሚያሳይ ልብስ ጥሩ አይደለም فالاصل انه يجوز للرجل او للمراه لبس جميع الالوان الا ما ورد النهي عنه يملك كونه ጥቁر بيلبس አረንጓዴ بيلبس ቢጫ بيلبس አዝረቅ بيلبس من شجر الله الا الحرير ለወንዶቹ ከሆነ ሐር እንዳይለብሱ ለሴቶቹ ከሆነ ደግሞ ሊባስ ሹህራ እንዳይለብሱ ካልሆነ በስተቀር ሌላ ምስ ተከለከለ ሰላም አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም ወራህመቱላሂ ወበረካቱ አንጀዛኩም ላህ ሸይ ቀደም በሂጃቡ ዙሪያ ማለት ነው የሴት ልጅ መላ አካሏ አውራ ከሆነ አሁን የጅጅል ባብ ምን ለብስ ከሆነና አይናችን ደሞ ኒቃብ ለብሰን ግን አይናችን ከተገለጠ የሂጃቡ መስፈርት አላሟላ ማለት ነው አህሰንት አብዱላህ ኢብኑ አባስ እስከዚያ ድረስ ደዋል አንድ አይኗን ብቻ ትግለጥ እስከ ማለት ድረስ ተስፋ ግን በትክክል ሌላው ተሸፈኑ አይን ብቻ ችግር የለው ይሄ ቡርቃ ማድረግ የሚያሳይ አንቺን የሚያሳይ ሌላ ሰው አይንሽን ሊያይ የማያስችል ልብስ መልበስ ከተቻለ እሺ የእጁስ የግድ ጓንት መልበስ አለብን አንዳንድ ጊዜ የሆነ ወጣ ስንል ምናምን ማይመችበት አጋጣሚ ያለ ጓንት ስናርግ ምናምን እሱስ ችግር አለው እንደዚህ ነው ይለበስ ጓንት ይልበሱ ማለት እኮ ነው ይሄ جميع بدنها يالو علماءዎች ሁሉም ማካሉ ለዚህ ነው አይን ላይ ሁለት አይኗን የሚፈቀደው አንድ አይኗን የሚፈቀደው አረ ሁለቱም አይኗን በሌላ በመከላከያ መልበስ ከቻለች እሷንም ማሳየት የለባት እንኳን ይባል እጇ መያዝ አልቻለችም ያ فمن اضطر نو الله ችግሩን ችግር የተፈጠረው መያዝ አልቻለች ሴት ማለት መቆጥ መብላት ማግኘት ማንሳት ያልቻለች በችግሩ መጠል ይፈቀድላት ይችላል ከዚያ ያለፈ ግን جميع بدنها يا رسول እንደዚህ ነው ጀዛኩም